ስሜ ሰላማዊት ግርማ እባላለሁ። በሙያዬ ማስተርስ ኦፍ ፓብሊክ ሄልዝ ኢን ኒውትሪሽን ይህም ማለት የስነ ምግብ ባለሙያ ነኝ። አሁን በላንሴት አጠቃላይ ሆስፒታል እየሰራሁ እገኛለሁ። በተለምዶ አጠራር የስኳር በሽታ የሚባለው የግልኮስ መጠን ወይም ደግሞ የስኳር መጠን በደማችን ውስጥ ከፍተኛ ሆኖ ሲገኝ ወይም ከሚፈለገው በላይ ሆኖ ሲገኝ የስኳር ህመም አለው ይባላል። ሁለት አይነት ክፍሎች አሉት። ታይፕ 1 ዲያቤቲክ ሚሊተስ ወይም ደግሞ ቁጥር 1 የስኳር ህመምና ታይፕ 2 ዲያቤቲስ ሚሊተስ የምንለው በመባል ተከፍሎ ይታወቃል። የመጀመሪያው ብዙ ጊዜ በአብዛኛውን የወጣቱን ክፍል ወይም ወጣቶችን የሚያጠቃ ሲሆን፣ ሁለተኛው ወይም ታይፕ 2 የሚባለው ደግሞ ትልልቅ ሰዎችንና አዳልት የምንላቸውን ያጠቃል። አንድ የስኳር ታማሚ ያመጋገብ ስርዓቱ ምን መምሰል አለበት የሚለውን ለማንሳት ስንሞክር፣ መጀመሪያ ለስላሳዎችን ጣፋጭ፣ ነስኳር፣ ማር፣ ማርማራታ፣ ቴምር፣ ብስኩቶችን፣ ኬክ፣ ጣፋጭና ጣፋጭ ነክ ምግቦችን በሙሉ ማስወገድ ይኖርበታል። መውሰድ ያለበት ምንድነው ብለን ስናስብ፣ ፕሮቲን ገንቢ ምግብ፣ ካርቦሃይድሬት የሚባሉት ኃይል ሰጪና የቅባት እህሎች ወይም ደግሞ ፋት የምንለውን የአመጋገብ ስነ ስርዓት ባላንስ አድርጎ ወይም አመጣጥኖ መውሰድ ይጠበቅበታል። ምክንያቱም ለሰውነቱ አስፈላጊ ስለሆኑ እነዚህን የምግብ አይነቶችና የምግብ ዝርዝሮች ሲወስድ ግዴታ የስነ ምግብ ባለሙያ ወይም ሐኪሙን ማማከር ግድ ይለዋል። ይህን ስንል ገንቢ ምግቦች የምንላቸው ከእንስሳትና ከእንስሳት ተዋጽኦ የምናገኛቸው የምግብ ዝርዝሮች ናቸው። ከእነዚህም መካከል ቀይ ስጋ፣ እንቁላል፣ አይብ፣ እርጎ የመሳሰሉትን ስቡን ወይም በተለምዶ አጠራር ስርባቦት የምንለውን አውጥቶ ቢመገብ ገንቢ የምንለውን የምግብ ክፍል ያገኛል። ከአትክልት የሚያገኛቸው የፕሮቲን መጠኖች አሉ። ፎሶሊያ የምንለውን፣ ነጭ ሽንኩርት፣ ጥቅል ጎመን፣ ካሮት፣ ባህሮ፣ እነዚህ የመሳሰሉትን የአትክልት ዘሮች በተለይ ቅጠላ ቅጠል የምንላቸውን የምግብ ክፍሎችን በአብዛኛውን ጊዜ በየትኛውም የምግብ ክፍሎች ውስጥ እየጨመርን ብንመገብ ተጠቃሚ ያደርገናል። ከዛ በተጨማሪ ከጥራጥሬ የምግብ ክፍሎች ውስጥ ከሐኪሙ ጋር ተመካክሮ ስንዴ፣ ገብስ፣ አጃ እየተመካከረ በምን ያህል ጊዜ መቼና እንዴት መውሰድ እንደሚጠበቅበት ማወቅ ይኖርበታል። በሁለተኛ ደረጃ ኤክሰርሳይዝ ወይም የአካል ብቃት እንቅስቃሴ ማድረግ አለበት። እንደ ስነ ምግብ ባለሙያ ስንመክር በቤታችን ያለውን ቤታችን ያፈራውን በገበያ በቅርብ የምናገኛቸውን ነገሮች አመጣጥነን የመመገብ ሂደትን ብቻ መከተል ነው የሚጠበቅብን። ለምሳሌ የፕሮቲን መጠናችን በቀን መመገብ የሚኖርብን እንደ ክብደት መጠናችን፣ እንደ ጾታችን ሊለያይ ይችላል። ስለዛ ያንን የግራሙን ወይም ከምመገበው ምግብ የማገኘው የፕሮቲን መጠን ምን ያህል ነው የሚለው መረዳት ነው። ለምሳሌ ዛሬ አንድ የተቀቀለ እንቁላል ብበላ ከተቀቀለው እንቁላል የማገኘው የፕሮቲን መጠን ለሰውነቴ ምን ያህል ጠቃሚ ነው የሚለው ማሰብ ነው። አነስ ያለ አቮካዶን ብጠቀም ከአቮካዶ የማገኘው የምግብ ንጥረ ነገሮች ወይም ፕሮቲን፣ ካርቦሃይድሬት እና ፋት ምን ያህል ነው የሚለው እያገናዘብን ከባለሙያዎች ጋር እየተመካከርን ከሆነ እንደምናስበው በጣም ከባድ አይደለም። አንድ ጊዜ በስኳር ህመም የተጠቃ ታካሚ የራሱ የሆነ ሐኪም ሊኖረው ይገባል። ምክንያቱም ሐኪሞች ጋር ክትትል ማድረግ ግድ ስለሚለው ማለት ነው።